ያሰማችሁ ፍሊንስቶን ሆምስ ነው። የኢትዮጵያ መንግስት ከመስከረም 2009 ዓመተ ምህረት ጀምሮ የከተማ ሴፍቲ ኔት መርሃ ግብር ለመጀመር ዝግጅቱን ማጠናቀቁ ገልጸዋል። እንግዲህ ይህ ፕሮግራም በተለያዩ በአገራችን ባሉ ከተሞች የሚዘረጋ ሲሆን አብዛኛው ድርሻ የሚይዘው ደግሞ የአዲስ አበባ ከተማ መስተዳድር ነው። እንግዲህ ይሄ ፕሮግራም የተለያዩ ዘርፎች ይኖሩታል። ስንት ዘርፎች አሉት? እንዴት ነው ይሄ ፕሮግራም የሚዘረጋው? እንዴት ነው ሰውስ መሳተፍ የሚችለው? በሚሉ ነጥቦች ዙሪያ እዚህ ሐሳባቸውን እንዲገልጹልን የኤጀንሲው ዋና ዳይሬክተር አቶ ዘነበ ኩሞ እዚህ እኛ ጋር ይገኛሉ። አቶ ዘነበ ጥሪያችንን አክብረው እዚህ ድረስ ስለመጡ በተመልካቾች ስምና በፕሮግራሙ ስም በጣም ላመሰግኖት እወዳለሁ። እስቲ ወደ ዝርዝር ጉዳዮች ከመሄዳችን በፊት እንግዲህ ይህ የከተማ ሴፍቲኔት ፕሮግራም አዲስ ፕሮግራም ይመስለኛል እና የገጠር ሴፍቲኔት ፕሮግራም መኖሩን አቃለሁ። እሱም ውጤታማ እንደሆነ በብዙ ጥናቶች ያመለክታሉ። የዚህ የከተማ ሴፍቲኔት ፕሮግራም አስፈላጊነቱ ምንድን ነው? ለምን ተቋቋመ? መጀመሪያ በጣም አመሰግናለሁ። ዋናነት አሁን ወደ ተነሳው ጥያቄ ልግባና የዚህ ፕሮግራም አስፈላጊነት በከተማ እንደምታወቀው ከተሞች ፈርጀ ብዙ የሆኑ ችግሮች ያሉበት ከተማ ነው። አንደኛው ከዚህ ውስጥ የምግብ ዋስትና እጥረት ነው አንዱ። ስለዚህ ይሄኛውን መንግስት በየደረጃው የዜጎችን ችግር ለመፍታት የራሱን ፖሊሲውን ስትራቴጂ ነድፎ እየተንቀሳቀሰ ነው የሚገኘው። ከተማ ላይ ያለውን የምግብ ዋስትና እጥረትን በየደረጃው ለመቅረፍ እና በከተሞች ያለውን ዋናው የዚህ ፕሮግራም አላማ ዜጎች በየአካባቢያቸው በቂ የስራ እድል ተፈጥሮ በዚህ የስራ እድል ፈጠራ ተሳትፈው የምግብ ዋስትናን ማረጋገጥ እንዲቻል ታስቦ የተሰራ የተዘጋጀ ፕሮግራም ነው። ይህ ፕሮግራም ባጠቃላይ ስለዚህ ምን አይነት ሰዎችን ነው የሚመለከተው? ለምሳሌ ከከተማ ነው የሚጀምሩ አይደለ? ከተማ ብቻ የሚኖሩ እና መመዘኛው ምን አይነት ነው ወደዚህ ፕሮግራም የሚገቡ? ወይም ደግሞ ፕሮግራሙ ስንት ዘርፎች አሉት? ጥሩ። ይህ ፕሮግራም ሶስት ንዑሳን ፕሮግራሞች አሉት። አንደኛው አካባቢ ልማት ፓብሊክ ወርክ የምንለው ነው። ሁለተኛው ቀጥታ ተጠቃሚ የሚሆኑት ዳይሬክት ትራንስፈር የምንለው ነው። ሶስተኛው ላቭሊውድ የምንለው ዘላቂ የኑሮ ማሻሻያ ነው። ስለዚህ በእነኚህ በሶስቱም ተጠቃሚ የሚሆኑት በአጠቃላይ እንደ ሀገር በ11 ከተማ ነው ፕሮግራም ተግባራዊ የሚሆነው እና ተጠቃሚ የሚሆኑት የድሃ የሆኑት ናቸው ማለት ነው። ከድህነት የድሃ ናቸው ስንል ከድህነት ወለል በታች የቀን ገቢያቸው $2 በታች የሆነ ማለት ነው የዚህ ተጠቃሚ የሚሆኑትና ልየታችንም ያንን እሳቤ ያደረገ ነው። መስራት እየፈለጉ መስራት ለማይችሉ ሰዎች እስከ 60 ብር ነው የምትሰጧቸው በቀን? አንደኛው ቅድም ባልኩት በምንድን ነው የሚሰጠው ነው። ሶስቱን ንዑሳን ፕሮግራሞችን አንስቻለሁኝ። እስቲ በምሳሌ አልኩ። አንደኛው በአካባቢ ልማት ላይ የሚሳተፉ እንደ ቤተሰብ ይለያሉ። እዛ አካባቢ ሲመረጥ ሰፈሩ ነው የሚመረጠው። የዲያዲያ ተብሎ የተለየ ሰፈር አለ። ይሄ ፕሮግራም ተግባራዊ ስናደርግ ልማታዊ ሴፍቲኔት ፕሮግራማችን ተግባራዊ በምናደርግበት ጊዜ በመሰረተ ልማት በተለያየ ሁኔታ የተመረጡ ሰፈሮች ይመረጣሉ። እዛ ያለው ሰፈር ላይ ምን ይሰራል? በአካባቢ የሚለየው አንደኛውና ዋናው የከተማ ግሪነሪ ስራ ይሰራል። ቆሻሻ ማስወገድ ስራም ይሰራል። እዛ አካባቢ የተመረጡ ስራዎች አሉ። የተቀናጀ ተፋሰስ ስራ፣ የወንዝ ዳርቻዎችን የማልማት እሱን ደግሞ እንዳለ ለግብርና ለከተማ ግብርና ስራችን ምቹ የማድረግ እነኚህ ስራዎች ከተመረጡ በኋላ በቤተሰብ ደረጃ ቢያንስ ከአንድ ቤተሰብ ማክሲማም እስከ 4 ሰው ይሳተፍ ይደረጋል። የስራ እድል ይፈጠርለታል። ስለዚህ እዛ ጋ ትልቁ ነገር የዚህኛው ፕሮግራም በጣም ለየት የሚለው ቁጠባ አለው። ይሄ ቁጠባ ግለሰቡ ተጠቃሚው
20% ይቆጥባል። መንግስት 40% ይቆጥባል። በሶስት አመት ግራጁዌት አረጋልኝ። መንግስት ግን ማቺንግ ፈንድ አርጎ 40% ያስቀምጣል በብሎክ በዚግ አካውንቱ ማለት በግለሰቡ በዛ በቤተሰብ ደረጃ ባሉት በግል አካውንታቸው ላይ ይቀመጣል። በሶስት አመቱ ይሄኛው ከራሱ የቆጠበው 20% መንግስት 40 60% ይዞ ስልጣና ተሰጥቶት ወደ መረጠበት መግባት ይችላል። ቀድም ያልኩ ዘላቂ ኑሮ ማሻሻያው ላይ ይገባል ወደ መረጠው ይገባል። ወይም ደሞ ስልጣና ሊሆን ይችላል። አዎ ስልጣና ይሰጣዋል። ከዛ በኋላ በኢንተርፕራይዝ ይደራጃል። ቀጥሎ ይመጣል አደረጃጀቱ። በፈለገው ስልጣና ከተሰጠው በኋላ አማራጮች አሉት። በኢንተርፕራይዝ ተደራጅቼ መስራት ይችላል ካለ መስራት ይችላል። አይ አልፈልግም በግል ተቀጥሬ እሰራለሁ ካለ ብሩን ወስቶ እዛ ጋር ከሶስት አመት በፊት ግን ያን ብር ማውጣት አይችልም። ማይችልበት ምክንያት አለ። ማይችልበት ራሱ ቀጥሎ ራሱን ችሎ እንዲወጣ ነው ፕሮግራሙ። ዋናው ዓላማ ራሱን እንዲችል ነው። ከድነት ወለል በታች ያለው ከፍ ለማድረግ ነው፣ ራሱን እንዲችል ለማድረግ ነው። ስለዚህ ያኛው በሶስት አመት ሲበቃ ያንን ካፒታሉን ይዞ ወደ መረጠበት መግባት የሚችልበት ሁኔታ ነው አለው። አንደኛው ዘርፍ ይሄ ነው። ሌላ ሁለተኛው ሶስት ዘርፍ አለ ብሎ አዎ፣ ሁለተኛው ቀጥታ ተጠቃሚ የውጭ ናቸው ዳይሬክት ትራንስፈር የምንለው። ይሄኛው በዋናነት ፕሮግራሙ ተግባራዊ የሚሆነው ሰራተኛና ማህበራዊ ጉዳይ ሚኒስቴር ነው። ይሄ ከፕሮጀክቱ ወደ 16% የሚሆነው ተጠቃሚ የሚሆኑበት ነው። ይሄ ቀጥታ ተጠቃሚ የሚሆኑት በዋናነት አረጋውያን፣ አካል ተደጋጋሚ የሆነ አካል ጉዳት ያለባቸው፣ ጎዳና ተዳዳሪዎች እና እነኚህን የመሳሰሉ አረጋውያን ስንል ጧሪ የሌላቸው ማንም ደጋፊ የሌላቸው ነው። ሁሉንም አረጋውያን በዚህ ተጠቃሚ ሆናሉ ማለት አይደለም። ግን አረጋውያን ሆነው ገቢ ይታያል። ምንም የሚደግፈው አካል የሌለው የዚህ ፕሮግራም ተጠቃሚ ይሆናል። እና ምንድን ነው የሚጠቀመው? ምን ያገኛል? 170 ብር በወር ተይዞ ነው እንትን እየተባለ ያለው። በወር ነው 170 ብር ይሰጣል። አዎ። ሶስተኛው ዘላቂ ኑሮ ማሻሻ ያለው የዘላቂ ኑሮ ማሻሻ በዋናነት እዛ በአካባቢ ልማት ላይ ተሳተፈና ቅድም ያልኩትን ሴቪንግ ላይ ያስቀመጠ ወደዚህ ይመጣል። ወደ ዘላቂ ኑሮ ማሻሻ ስልጣና ከሰጠው በኋላ በኢንተርፕራይዝ እድራጃሉን ካለ ቤተሰቡን ወክሎ ስልጠና ይወስዳል። ከወሰደ በኋላ ያንን ብር ይወስድና ወደ ላይቭሊሁድ ይመጣል። ወደ ዘላቂ ኑሮ ማሻሻ አማራጮች አሉ። በከተማ ግብርና አንዱ ነው። በንግድ በአገልግሎት በማኑፋክቸሪንግ ዘርፍ አለ። እሱን መሳተፍ ከሆነ ሶስተኛው አማራጭ ላይ መጥቶ ነው መደራጀት የሚችለው። ስለዚህ ያኛው ቀጥታ መንግስት ተገቢውን ድጋፍ የመስራን የመሸጫ ቦታ በከተሞች የማዘጋጀት የከተማ ግብርና ቅድም ያልኩት እዛ ጋ በመጀመሪያው ኒውስ ፕሮግራም ላይ ለከተማ ግብርና ምቹ የሆነውን ሁኔታ ነው የሚፈጥረው። ለምሳሌ ወንዝ ዳርቻዎችን ለግብርና ምቹ ማድረግ ብለናል። ላይቭሊሁድ ላይ ሲመጣ እዛ ጋ ግብርና ስራ መስራት ይችላል። እናንተ ምንድን ነው የምትሰጡት? ሶስተኛው ኒውስ ዘርፍ ላይ ስልጠና እንሰጣለን። ከተሞች ላይ ደግሞ የቦታ መስሪያና መሸጫ ቦታ ይሰጣል። ቀጥታ ወደ የት ነው የሚሄደው? ወደ መደበኛው ስራ እድል ፈጠራ እየገባ ነው ማለት ነው። ወደዚህ ሲመጣ መንግስት ከመንግስት የሚያስፈልጉ ግብአቶችን የማቅረብ የመደገፍ የመስሪያና መሸጫ ቦታ የገበያ ትስስር እስከ መፍጠር ድረስ መንግስት እዚህኛው ላይ ድጋፍ ይሰጣል፣ ሙሉ ድጋፍ። ኑሮና ቢዝነስ መንግስት በመዋቅሩ ላይ ባለው የክራይ ሰብሳቢነትና የሙስና ችግር ይህ ፕሮግራም ለታሰበለት ዓላማ በትክክል እንዳይውል ያደርጋል የሚል ስጋት ያላቸው ሰዎች አሉ። በዚህ ላይ ምን አስተያየት አለዎት? ከተሞች አሁን ያለው ወደ 18 ሚሊዮን በላይ ህዝብ ነዋሪ ይሆናል ተብሎ ነው የሚጠበቀው። ከዚህ ውስጥ ግን ከድህነት ወለል በታች ያለው 25% ብሎ ነው መረጃዎች የሚያሳዩት። ኑሮና ቢዝነስ